ሰላም እና ጤና ለሁላችሁም ለዩትዩብ ቻናል ቤተሰቦቹን ይያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ለሴቶች በጣም ቀላል የሚመስል በጣም ቀላል ለሴቶች የሚመስሉ ነገር ግን ተቃራኒ ጾታን ባሎቻችሁን ፍቅረኛችሁን በእጃችሁ ውስጥ ለማስገባት በጣም የሚጠቅሙ 3 ሐሳቦች እናነሳለን። እነዚህ 3 ሐሳቦች አንዳንዶቻችሁ መታቋቸው ሊሆን ይችላሉ፣ ግን ያልተገነዘባችኋቸው አንዳንዶቻችሁ ደግሞ ፈጽሞ በእንደዚህ አይነት መንገድ ያልገመታችኋቸው ሊሆን ይችላሉ። ግን በርግጠኝነት እነዚህ 3 ሐሳቦች በጣም መሰረታዊ ጥቅም አላቸው። ተቃራኒ ጾታን ወደናንተ የመሳብ ወደናንተ የማቅረብ አቅም አላቸው። በተቃራኒና በእናንተ መካከል ሊፈጠሩ የሚችሉ ችግሮችን የመቀነስ አቅም አላቸው። በትዳር ውስጥ በተለይ በዋነኝነት በትዳር ውስጥ አተኩረን እናነሳለን። ፍቅር ግንኙነት ውስጥ ያላችሁ ሰዎች ይጠቅማችኋል። ወደፊት ትዳር ውስጥ ትገቡ በከፍተኛ ደረጃ ያግዛችኋል። ከዛም ውጪ ከፍቅር ህይወት ጋር አያይዘን እናነሳችኋለን። እንደምትጠቀሙባቸው ተስፋ አረጋለሁ። ሳይኮሎጂካል ፋክት ናቸው። ከዛም ባለፈ ግን ብዙ ጊዜ ከተገነዘብናቸው በቀን ተቀን ህይወታችን ልናስተውላቸው የምንችላቸውም ድርጊቶች ናቸው። በአጠቃላይ ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን ይባላለሁ። የስነ አእምሮና የስርዓተ ጾታ ኤክስፐርት ነኝ። ቻናሌን ሰብስክራይብ ብታደርጉ ብዙ ይጠቀማሉ። ከጤና ጋር ከስነ አእምሮ ጋር በፍቅር ህይወት ውስጥ በትዳር ውስጥ ለሚነሱ ማንኛውም አይነት ጥያቄዎች ምላሾችን ጠቃሚ መረጃዎችን የምታገኙበት ቻናል ነው። ቻናሉን ሰብስክራይብ በማድረግ ከጎን ያለችውን የደወል ምልክት አንዴ በመጫን ዩትዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ አበረታታችኋለሁ። በተለይ ትዳር ውስጥ ያላችሁ እህቶች ትዳር ውስጥ በቅርቡ የገባችሁ ልትሆኑ ትችላላችሁ። ትዳር ውስጥ ለመግባት መንገድ ላይ ያላችሁ ልትሆኑ ትችላላችሁ። ትዳር ውስጥ ረጅም ጊዜ የቆያችሁ ልትሆኑ ትችላላችሁ። በምንም አይነት ሁኔታ ከባለቤታችሁ እናት ጋር ቅሬታ ውስጥ እንዳትገቡ። ከባለቤትሽ እናት ጋር ቅሬታ ውስጥ መግባት ማለት እጅግ በጣም በሚያምር ለመተኛት ወይም ደግሞ እንድንተኛበት በምንፈልገውም የሚገርም አልጋ ላይ ትናንሽ ቁንጫዎችን እንደመበተን ነው። አንድ ሰው ቁንጫ ያለበት ቦታ ላይ ሲተኛ በሰላም መተኛት አይችልም አይደል? ትንሽ ስትተኙ ያባንናቸዋል። ሌሊቱን ሙሉ ጤናማ እንቅልፍ ሳታገኙ ስትባንኑ ስትቃዡ ነው የምታድሩት። በተመሳሳይ መንገድ ትዳር ውስጥ ከባለቤትሽ እናት ጋር ችግር ውስጥና ግጭት ውስጥ መግባት ማለት ትዳርሽ ላይ ቁንጫ እንደመበተን ነው። ምክንያቱም ከባለቤትሽ እናት ጋር ችግሩ ስትገቢ የባለቤትሽ እናት ትዳርሽ ውስጥ አላስፈላጊ እጆችን ልታስገባብሽ ትችላለች። አላስፈላጊ ድርጊቶችን ልታደርገብሽ ትችላለች። በተቻላችሁ አቅም ከባለቤታችሁ እናት ጋር ቅሬታ ውስጥ አትግቡ። እንደዚህ አይነት ጤናማ ያልሆኑ ስሜቶች እየተፈጠሩ እንደሆነ ከተረዳችሁ፣ የባለቤትሽ እናት እየወደደችሽ እንዳልሆነ ከተረዳሽ፣ የባለቤትሽ እናት አንቺ ባለሽ ሜቢ እሷ የምትፈልገው ሌላ አይነት ሚስት እንዲያገባ ሊሆን ይችላል። እሷ የራሱ አስተሳሰብ ሊኖራት ይችላል። እንደዚህ አይነት ስሜት ከተሰማሽ፣ ከባለቤትሽ እናት ጋር ጤናማ ያልሆኑ ስሜቶች የተሰማሽ እንደሆነ ከተረዳሽ በፍጥነት መራቅ ያስፈልጋል። በፍጥነት በመራቅ ውስጥ ግን ያለውን ሀቅ ለባለቤትሽ መናገር ያስፈልጋል። ያለውን ሀቅ ለባለቤትሽ መናገር ማለት ግን እናትህ መጥፎ ናት አይነት ሳይሆን በትህትና በተሞላበት መንገድ፣ ለምሳሌ የባለቤትሽ እናት ከባለቤትሽ ጋር እነሱ ቤት ስትሄጂ እና የእሱ እናት ቤት ስትሄጂ የምታንቋሸሽሽ ከሆነ ጤናማ ያልሆኑ ሁኔታዎች የምትፈጥርብሽ ከሆነ የምትሳቀቂ ከሆነ እዛ ስትሄጂ ለባለቤትሽ እናቱ እንዳልወደደች አንቺ እናትየው እንደምትወጃት እንደምታከብሪያት፣ ነገር ግን እሷ ለአንቺ ጤናማ ፍላጎት እንደሌላት በግልጽ በጤናማ በትህትና መንገድ መናገር ነው የሚያስፈልገው። በኋላ ላይ ችግሩ ከተፈጠረ በኋላ እናትየው የሆነ ችግር ከፈጠረች በኋላ ያለፈውን ነገር ከመሰረቱ ሳትነግሪ መሀል ላይ ለማስረዳት መሞከር ባልሽ ጋር የሚመስለው እናቱን ያለማክበር ስሜት ነው የሚፈጥረው። አንቺ ለእናቱ ክብር እንደሌለሽ እናቱን እንደናቅሽው አይነት ስሜት ነው የሚፈጥረው። እንደዚህ አይነት ነገር ችግሩ ሲፈጠር፣ ትዳሩ ሲፈጠር ቀድማችሁ ማወቅ መናገር ለባለቤታችሁ ያስፈልጋል። ይሄ ነገር ተቀድሞን ከመጀመሪያው ከመሰረቱ ነው የሚነገረው። ትዳር ውስጥ ከመግባታችሁ በፊት ይህን ነገር ስታዩ ካሁን ካሁን ይሻሻላል እያላችሁ ጠብቃችሁ ምንም አታመጣም ምን ታመጣለች አይነት አሮጊት ናት ምን ታመጣለች ምንም ልታመጣ አትችልም በሚል አይነት ሄዳችሁ በኋላ ላይ ችግሩ ውስጥ ከገባችሁ በኋላ ብትናገሩ ጥሩ አይመጣም። ምክንያቱም ባለቤትሽ አንቺን ቢወድሽም ቢያፈቅርሽም እናቱንም ያከብራታል ይወዳታል። በኋላ ላይ ትዳራችሁ ላይ አደጋ ሊፈጥር ይችላል። ትዳሩ የምትፈልጊው ከሆነ ባለቤትሽ የምትወጂው ባለቤትሽ መልካም ሰው ከሆነ፣ በተቃራኒው ሴትዮዋ ደግሞ ችግር ካለባት ቀድመሽ ይህን ነገር ለባለቤትሽ መናገር ያስፈልጋል። በምንም አይነት ሁኔታ ባልሽን
ከቤተሰቦቹ በመነጠል ነገሮች መፍታታችሁ ባለቤትሽን ከቤተሰቦች በመነጠል ከእናትየው በመነጠል ነገሮች ማስተካከል አትችም። ዋን ሙሉ በሙሉ መራቅ ነው። ባንቺና በእናትየው መካከለ ያለውን ነገር ሙሉ በሙሉ ማስራቅ ነው። ካልሆነ ግን በግልጽ መናገር መቻለው። በተደጋጋሚ የምትገናኙበት ሁኔታዎች ካሉ ያለውን ነገር በግልጽ ቀድሞ መናገር ያስፈልጋል። በኋላ ላይ ስር ከሰደደ በኋላ ችግር ከተፈጠረ በኋላ እንደዚህ እንደዚህ ስለሆነች ነው ብለሽ ምክንያቱም ስሜታዊ ሆናችሁ የምታረጉት ነገር አይታወቅም። ታክሳችሁ ከአቅማችሁ በላይ ሲሆን ማይሆን ነገር ልትናገሩ ትችላላችሁ በሱ ፊት። እንደዛ አይነት ሁኔታ ጤናማ ነገር አይፈጥሩም። እዚህ ውስጥ ከመግባታችሁ በፊት ከመሰረቱ ለባለቤታችሁ መናገር ማስረዳት ያስፈልጋል። ካልበለዚያ ግን ይሄን ነገር ችላ ማለት ቀደም እንዳልኩት አልጋ ላይ ቁንጫ እንደመመተን በተለይ ከዚህ ጉዳይ ጋር በተገናኝ በሰፊ መንሰራቸው ቪዲዮዎች ይኖራሉ። በጣም ጥልቅ ሐሳብ ስለሆነ ማለት ነው። ስለዚህ ይሄን ነገር በተቻላችሁ አቅም ለማስተካከል መሞከር፣ በተቻላችሁ አቅም ሴትዮዋን ወደ እናንተ መልካም አይነት ውስጥ ለመክተት መጣር ያስፈልጋል። ካልበለዚያ ግን ችላ ብላችሁት የምትወጡት ጉዳይ አይደለም የትዳር ውስጥ። ሁለተኛው በተለይ ሚስቶች መሰረታዊ ችግር በተቻላችሁ አቅም ሚስቶች ለባለቤታችሁ የምትሰጡት ጊዜና ለልጆቻችሁ ለቤት ስራም ደግሞ ቤት ውስጥ ለምታከናውኗቸው ነገር የምታረጋቸው ጊዜያቶች ይለያያሉ። በቅርቡ ከዚህ ጋር የሚገናኝ ከአንድ እህታችን ጋር ያወራሁት ነገር ነበር። በተለይ ሴትየዋ ከባለቤቷ ጋር መስማማት አልቻለችም። እሷ እንደምታስበው ከሆነ እሷ ጋር ጥፋት የለም። ምክንያቱም በስርዓት ልጆቹን ተንከባከባለች። ሁለት ልጆች አላቸው። ልጆቹን በስርዓት ተንከባከባለች። ትምህርት ቤት ትወስዳለች። ከትምህርት ቤት ታመጣለች። ምግብ ታበስላለች። ሁሉን ነገር ታረጋለች። እና ምን ጎሎት ነው የሚጨቃጨቀኝ? ኤቭሪቲንግ እያሟላው ነው። ሁሉንም ነገር እያረኩ ነው። ከኔ የሚጠበቀውን ነገር እያረኩ ነው። ለምንድን ነው እንደዚህ የሚሆነው? ስላልወደደኝ ነው ወይም ደግሞ ጠልቶኝ ነው ወይ አይነት ጥያቄን ያቀረበችልኝ። ግን በመሰረቱ ትዳሩ ስትገቡ ለልጆቻችሁ የምትሰጡት እንክብካቤ፣ ለልጆቻችሁ የምትሰጡት ፍቅር አይቆጠርም? ይቆጠራል። መልካም ነገር ነው። የሁለታችሁም ኃላፊነት ነው። አንቺን ኃላፊነት መወጣትሽ ያስመሰግንሻል። ነገር ግን ይህ ኃላፊነት መወጣት ብቻ ትዳር እንዲቀጥል በሁለት ሰዎች መካከል ትዳር እንዲቀጥል በቂ ነው ወይ? ትዳር ውስጥ ከምግብ ባለፈ ከመብላት ከእንክብካቤ ባለፈ የሚያስፈልጉ መሰረታዊ ነገሮች አሉ ወይ? ባልና ሚስት አቅደውና ጊዜ ሰጥተው በሁለታቸው መካከል ፍቅር መስራት የለባቸውም ወይ? በሁለታቸው መካከል ጤና መገናኘት ማድረግ የለባቸውም ወይ? በእርግጠኝነት ይህን እያልኩ አንዳንድ ሴቶች አሁን ዩትዩብ ቻናል ቤተሰቦች ካበላሁት ካጠጣሁት ልጆችን ከተንከባከብኩለት ምን አነሰው የምትሉ ሴቶች አጠፉ። ከበላ ከጠጣ ምን አነሰው የምን መጨማለቅ ነው አይነት ንግግር የምትናገሩ አንዳንድ ሴቶች አጠፉ። ግን እንደዛ አይደለም። ትዳሩ እንዲቀጥል መትፈልጉ ከሆነ ትዳራችሁ እስከ መጨረሻው እንዲቀጥል መትፈልጉ ከሆነ ከዚህ ባለፈ በሚስትና ባል መካከል ሊኖር የሚገቡ ጤናማ ትስስሮች አሉ። ባልሽ ከምታበዩ ምግብ ባለፈ ካንቺ ጋር ጤናማ ፍቅር መስራት ይፈልጋል። ካንቺ ጋር ጊዜ ይፈልጋል። ማታ ላይ አብሮሽ መሆን ይፈልጋል። አብሮሽ ጊዜ ማሳለፍ ይፈልጋል። ጊዜ ማሳለፍ ማለት ግንኙነት ማድረግ ብቻ አይደለም። አሁን ብዙ ጊዜ ሴቶች የሚመስላቸው የባል ፍላጎት ዝም ብሎ ግንኙነት ማድረግ ምንም አልጋ ላይ ወጥቶ ግንኙነት ማድረግ ብቻ አይደለም። ቀኑን ሙሉ በዋልሽበት ስትሰሪ፣ ልጆቹን ስትንከባከቢ፣ ስትራራጭ በዋልሽበት ሰውነትና ገላ ባልሽ ግንኙነት ይፈልጋልና አልጋ ላይ ስለጠበቅሽው ግንኙነት አደረጋችሁ ማለት አይደለም። ባልሽ ያንቺን ጤናማ ነገር ይፈልጋል። ባልሽ አንቺ አምረሽ ተውበሽ ማየት ይፈልጋል። ስለዚህ ለልጆችሽ የምትሰጪው ጊዜና ለባለቤትሽ የምትሰጪው ጊዜ በጣም ከፍተኛ ልዩነት አላቸው። አሁን እንደዚህ አይነት ችግሮች ካሉ ሜቢ ስራ በዝቶብሽ ሊሆን ይችላል። በነገራችን ላይ ሴቶች ስራ ሲበዛባቸው፣ ጫና ሲበዛባቸው፣ ጭንቀት ሲበዛ ፍላጎቱ ሊጠፋ ይችላል። እንደዚህ አይነት ሁኔታዎች ካሉ ስራ ስለበዛብኝ ነው ፍላጎት አጣሁትና ይረዳኛል፣ ትክክል አይደለም። በግልጽ መናገር ነው ስራ እየበዛብኝ ነው እንደዚህ አይነት ሁኔታዎች ጤናማ ስሜት የፈጠሩብኝ ስላልሆነ ወይ ስራ እንዲያግዝሽ ማድረግ ካልሆነ ስራውን ሊያግዝሽ የሚችል ሰው እንዲቀጠር ማድረግ ነው እንጂ ይረዳኛል የሚል ነገር በመካከላችሁ ጤናማ ሰብ ሊፈጥር አይችልም። ስለዚህ በሁለታችሁ መካከል የሚኖረው ጤናማ ፍቅር፣ ግንኙነት የመስራት ሁኔታዎችና ይሄኛው ተለይቶ መታየት አለባቸው። ልጆችሽን ጤናማ ነገር ከባልሽ ጋር የምትፈልጊ ከሆነ ከመመገብ ባለፈ ልጆችሽን ቀድመሽ እንዲተኙ አድርገሽ ባልሽ ከመጣቱ በፊት ልጆችሽ እንዲተኙ በጊዜ አብልተሽ አጠጥተሽ እንዲተኙ አድርገሽ አምረሽ ነው መጠበቅ ያለብሽ። ባልሽ ቤት መምጣት እንዲፈልግ የሚያደርጉ ስሜቶችን መፍጠር ያለብሽ፣ ደክሞኛል በሚል ስሜት፣ ይረዳኛል በሚል ስሜት ችላ በማለት ነገሮችን ማድረግ ጤናማ አይደለም። ፍቅር ግንኙነት ውስጥ መልካም ነገር አይፈጥርም። ይህን መለያየት ያስፈልጋል። ሶስተኛው ደግሞ በተለይ እህቶች
ብዙ የወንድ ጓደኛ ያላችሁ ቶች ትራሩስ ተገቡ ይሄን ነገር ማቆም ያስፈልጋል። ትራሩስ የገባች ሴት ብዙ ተቃራኒ ወንድ ጓደኛ ሊኖራት አይገባም። ይሄ የብዙ ሴቶች ጥያቄ ነው። አንዳንድ ሴቶች እኔ ብዙ ጓደኞች የወንድ ናቸው ከሴት ጋር ብዙ ቅርርቦሽ የለኝምና ምን ችግር አለው? ትራሩስ ገብቼ ይሄን ነገር ባርግም ችግር አለው? ግን ባሌ ደስተኛ አይደለም። ችግር አለው? ኦፍ ኮርስ ችግር አለው። ችግር ያለው ግን አንቺ ተለየ ነገር ስለምትሰራ አይደለም፣ ተቃራኒ ጾታ ስላልተደሰተበት ነው። ፍቅር ግንኙነት ውስጥ በምን አለብኝነት ምናረጋቸው ነገሮች ጤናማ አይደሉ። ፍቅር ግንኙነት ውስጥ የመጠራጠር ስሜትን መፍጠር አያስፈልግም። በፍቅር ግንኙነት ውስጥ ሌላኛው ግለሰብ መጥፎ ነገር እንዲያስብ እድል መክፈት አያስፈልግም። እንከን እንዳይፈጠር የምትፈልጉ ከሆነ በተቻላችሁ አቅም ከተቃራኒ ጾታ ጋር ሜቢ ወንድ ጓደኞች ብዙ ሊኖርሽ ይችላል ይሆናል፣ ግን ትዳሩን ስትገቢ ያ ነገር በጣም በከፍተኛ ደረጃ መቀነስ መቻል አለበት። ባለቤት ወይ ደግሞ ባል ያላት ሴት ከሌላ ወንድ ጋር በተደጋጋሚ ቡናም ራትም ይሄ ውጭ ማለት ነገሮችን በከፍተኛ ደረጃ መቀነስ መቻል አለበት። ይሄ ነገር ትክክል አይደለም፣ ይሄን ነገር ማስተካከል ያስፈልጋል። በተቃራኒ ወንዶችን በተመሳሳይ መንገድ ይሄን ነገር ማስተካከል ያስፈልጋል። ምክንያቱም ትዳር ውስጥ ትንሽ ጥርጣሬም እንዲፈጠር ማድረግ አያስፈልግም። ተቃራኒ ጾታ እናንተ እንዲጠራጠራችሁ ይሄ መጥፎ ነገር እንዲያስብ እድሎችን አታመቻቹ። እነዚህ ነገሮች መስተካከል መቻል አለባቸው። በተለይ ብዙ ወንድ ጓደኛ ያላችሁ እህቶች ይሄን ነገር መቀነስ ያስፈልጋል። ትዳር ውስጥ ስትገቡና ብቻችሁን ያላችሁ ምታረጓቸው ነገሮች ይለያያሉ። ትዳር ውስጥ የገባ ሰው በዘፈቀደ የራሱን ስሜት ብቻ ለማሟላት ወይም ደግሞ ፍላጎቱን ለማሳካት በምን አለብኝነት ነገሮችን አያደርግም። የተቃራኒ ጾታ ፍላጎትን ማዳመጥና ማየት መቻል አለበት። ተቃራኒ ጾታ ማይደሰትበት ነገር ከሆነ አንቺ ያን ያክል የምትጎጂበት ካልሆነ ማስተካከል ነው። ያ ማለት ግን ከወንድ ጓደኞች ሙሉ በሙሉ ራቂ ማለት ሳይሆን ኦኬዥናል በሆነ ነገር ብቻ መገናኘት ወይም ደግሞ ባለቤትሽ ባለበት ሁኔታ መገናኘት ግዴታ ከሆነ፣ ከዛ ውጭ ግን ለብቻችሁ የምትገናኙት ነገሮች ጤናማ አይደሉም። ፍቅር ግንኙነት ውስጥ መልካም ነገር አይፈጥሩም። የብዙ ሴቶች ጥያቄ ስለሆነ ነው። በአጠቃላይ የዛሬ ቪዲዮ ይመስላል። ጠቃሚ መረጃዎችና ምክሮችን እንዳገኛችሁበት ተስፋ አረጋለሁ። ሀሳብና አስተያየታችሁን ኮመንት ላይ ጻፉልኝ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ባይ።